ይኖር ይሆን? እንጃ ከኬጂ ጀምሮ በሁሉም ደረጃ በሁሉም ትምርቶች የጋላክሲን ያክላጋጅ መጽሐፍቶች እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ የሚያጠግብ መጽሐፍም ከሽፋኑ አይታችሁ መኑ። መጽሐፍቱ ሽፋን ላይ አመተ ምህረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀንጽፈን ለንግድሽ ቅድምድም ከዓለም አቀፉ ስታንዳርድ አንወርድም። ማስረጃው ጋላክሲ ምስክሩ ኮሜት። በጥንቃቄ እንጂ አንሰራም በስሜት። የኮሜት ቡክ ሲሪስ ልጁ አጠገብ ካለ ብሻለብኝ ጠራ ከበደኝ ቀለለ። ለምን ከተባለ ይህ ትልቅ ተቋም ነው። ኮንግራ ተማሪ ፓወርም የኛ ነው። ሜሪት ዲክሽነሪ ዝናውን ጠብቆ ገበያውን መሪ። እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ ጭንቀት ገደል ገባ። ይህ አርማ ከሌለ የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። እንደምንም ቦክ አብደና መጀመር እዚ መጀመራ የማማ መካፈያ ግን ተራለን የሚሰጣችሁ በጣም አጭር ደቂቃ ስለሆነ ሁላችሁ በፍጥነት ለመጻፍ ሌላ ብሬን ለመምርት ያቀርቡ ለምትሰሩ እንዴ እንደመላችሁ 2013 ደግሞ በበለጠ ራሳችሁን አበረታችሁ የሚሰጡትን የክፍል ስራዎች የመለማመጃ ጥያቄዎች የቤት ስራዎች በጣም አድርጋችሁ በጥሩ ሁኔታ ለመስራት ጥሩ የሳቦት እንዲኖራችሁ አበክራችሁ መስራት ያለባችሁ አመት እንዲወርድ እንደ ተነጋግረናል። እስቲ አሁን የሰራችሁትን መልስ ዲስፕሌይ ከመሆኑ መጽጋት አስተያየውና ያበታማኝነት 2013 ደግሞ በበለጠ ታማኝነት ስራችሁን አርማችሁ ራሳችሁ ተጋምናላችሁ ታላችሁ ማለት ነው። አንዴ ወደ መልሱ እዚህ መሰከረ መደማ መሰከራችሁ ጥሩ ነበር ውጤቱ እ ምንም ጠየቀለ በአዲስ አበባ ኤክስ የሚባል አይገባም ነው ሙሉ ነገር ነው በጣም ብሩ ነው። እሺ እንግዲህ ዛሬ ወደ ረቱ ርስ እንገባለን። የረቱ ዋና ርስ የሚሆነው ምንድነው?
አስርዮሽ ክፍልፋዮች ምንድን ናቸው? እንግዲህ አስርዮሽ ክፍልፋዮች ወይ ደግሞ ዴሲመል ፍራክሽንስ የምንላቸው ናቸው። እስቲ እነሱ ምን እንደሆኑ ለማወቅ መጀመሪያ ቀደም ብለን ስለተማርነው ስለ አስር ልቢዎች እናያለን። የአስር ልቢዎች የምንላቸው ምን አይነት ቁጥሮች ናቸው? የአስር ልቢዎች የምንላቸው ለምሳሌ አስር ልቢ ሁለት እንላለን። አስር ልቢ ሁለት ማለት ምን ማለት ነበር? ትዝራካ አስር ሲባዛ በአስር ነው። ይህ ውጤት ደግሞ መቶ ነው። አሁን ይህ መቶ የአስር ልቢ ነው ማለት ነው። ሌላ ምሳሌ መስጠት እንችላለን። አስር ልቢ ሶስት ማለት አስር ሲባዛ በአስር ሲባዛ በአስር ማለት አስር እርስ በርሱ ስንት ጊዜ ይባዛል? ሶስት ጊዜ ይባዛል። ይውጤል አስር ሲባዛ በአስር ሲባዛ በአስር የሚለው አንድ ሺ ነው። አሁን አንድ ሺ ምንድን ነው? የአስር ልቢ ነው። መቶ ምንድን ነው? የአስር ልቢ ነው። እስቲ ሌላ ምሳሌ አስር ልቢ አራት ማለት አስር ሲባዛ በአስር ስንት ጊዜ ስንት ጊዜ ማድረግ ያለብን? አስር እርስ በርሱ አራት ጊዜ ተባዝቷል። እንግዲህ አስተውሉ እዚህ ላይ አስር ልቢ ሁለት ላይ አስር ሁለት ጊዜ እርስ በርሱ ተባዝቷል። ሁለት ዜሮች አሉ። መልሳችን ላይ ሁለት ዜሮች እንጠብቃለን። አስር ልቢ ሶስት አስር ልቢ ሶስት ስንል አስር አስር ሶስት ዜሮ አለ። መርሱ ላይ ከአንድ በኋላ ሶስት ዜሮች አሉ። አስር ልቢ አራትም ስንል አስር ልቢ አራትም ስንል ይመስ ምን ይሆናል ማለት ነው? አስር ሺ ይሆናል። ስንት ዜሮች ናቸው? አራት ዜሮ። አስር ልቢ አራት ላይ አራት ዜሮች አሉ። አስር ልቢ ሶስት ላይ ሶስት ዜሮች አሉ። አስር ልቢ ሁለት ላይ ደግሞ ሁለት ዜሮች አሉ። አሁን በተመሳሳይ አስር ልቢ አንድ ብንልስ አስር ልቢ አንድ ማለት አስር ራሱ ነው፣ አንድ ዜሮ ነው። ስለዚህ እዚህ በልቢው ላይ እዚህ ጋር የምናያቸው አርቢ ቁጥሮች መሆናቸውን ባለፈው አይተናል። አርቢ ቁጥሮች ደግሞ ኤክስፖነንስ የምንላቸው ናቸው። ኤክስፖነንስ የምንላቸው ናቸው። ኤክስፖነንቱ ሁለት ሲሆን ሁለት ዜሮ ይሆናል። ኤክስፖነንቱ ሶስት ሲሆን ሶስት ዜሮ ይሆናል። ኤክስፖነንቱ አራት ሲሆን አራት ዜሮ ይሆናል። ኤክስፖነንቱ አንድ ደግሞ አርቢ አንድ ሲሆን አንድ ዜሮ ይሆናል። እንግዲህ እነዚህ ቁጥሮች የሚባላሉ የአስር ልቢዎች ናቸው። እንግዲህ አስር ልቢ አምስት አስር ልቢ ስድስት አስር ልቢ ስድስት ስድስት ዜሮ ይኖራል። አስር ልቢ ስድስት ስድስት ዜሮ አለ ማለት ምንድነው ስታረጉት ታስታውሳላችሁ? ሰባት ኮሄዎች አሉ። አስር ልቢ ስድስት ማለት አንድ ሚሊዮን ነው። እንግዲህ እነዚህ ላይ እነዚህ ቁጥሮች በአጠቃላይ የአስር ልቢዎች እንላቸዋለን። ይቀጥላል እና በነዚያ ደግሞ ፓወርስ ኦፍ ቴን እንላቸው እና ይሄ ነገር እንግዲህ አሁን ለምንሰጠው ትርጓሜ ማለት አስርዮሻዊ ክፍልፋዮች ምንድን ናቸው የሚለውን ለመመለስ ይህ ሀሳብ በጣም ያስፈልጋል። እንግዲህ የአስር ልቢ ምን እንደሆነ ግልጽ ከሆነ የሚቀጥለው ማለት በአስርዮሻዊ ቁጥር ላይ በአስርዮሻዊ ክፍልፋይ ላይ የምንሰጠው ትርጓሜም በዛ ልክ ትክክል ይሆናል ማለት ነው። እሺ የአስር ልቢዎች ምን እንደሆኑ አይተናል። የአስር ልቢዎች በአንድ ጀምሮና በአርቢው ልክ ዜሮ አላቸው እና በእግዚአብ ነበር እንደዚህ ምላቸው ፓወርስ ኦፍ ቴን እንላቸው። የአስር ልቢ አሁን ያየናቸው ማለት አስር መቶ አንድ ሺ አስር ሺ ሚሊየን አስር ሚሊየን እነዚህ አይነት ቁጥሮች የአስር ልቢዎች ወይ ደግሞ ፓወርስ ኦፍ ቴን እንላቸዋል። እሺ አሁን ክፍልፋይ ምን እንደሆነ እናውቃለን። ክፍልፋይ ምንድን ነው? ክፍልፋይ ማለት እንግዲህ ብዙ ጊዜ ፌተን የሰራነው ነገር ነው። ክፍልፋይ የምንለው በሀ ለመልክ መጻፍ የሚችል ነው። ሀ ሙሉ ቁጥር ነው፣ ለ ሙሉ ቁጥር ነው። ሀ የክፍልፋው ለአ ነው፣ ለ የክፍልፋው ታህት ነው። እንግዲህ ለአልና ታህት ምን እንደሆነ አይተናል። ለ ደግሞ ሙሉ ቁጥር ቢሆንም ከዜሮ የተለየ ሙሉ ቁጥር መሆኑን አይተናል። እና በእንግሊዝኛም እንደዚህ ነገሮች ክፍልፋዮች ፍራክሽንስ እንላቸዋለን። ብዙ ጊዜ በእንግሊዝኛ ደግሞ በኤ ኦቨር ቢ መልክ መጻፍ የሚችሉ ናቸው። አሁንም እዚህ ላይ ኤ እና ቢ ሙሉ ቁጥር ወይ ደግሞ ሆል ነምበርስ ናቸው የሚባሉት።
ቢ ከዜሮ የተለየ ሙሉ ቁጥር ነው። ቢ ዲፍረንት ፍሮም ዜሮ እንለዋለን። እንግዲህ የአስር ድቢ ምን እንደሆነ አይተናል። የአስር ድቢ ማለት በእንግዲያ ፓወርስ ኦፍ ቴን የምናቸው። ስለዚህ አንድ ክፍል ፋይ አንድ ክፍል ፋይ መቼ ነው አስትሪዮሻዊ መቼ ነው አስትሪዮሻዊ ክፍልፋይ የሚባለው? እና እነዚህ አስትሪዮሻዊ ክፍልፋዮች ከሌሎቹ ክፍልፋዮች በምንድን ነው የሚለዩት? አሁን ሰሞኑን ስለ ክፍልፋይ ስንማር ለምሳሌ አንድ ሙሉ ነገር ሁለት እኩል ቦታ የሚከፈል እዚህ ጋር ያለውን ግማሽ ማለት ነው። አሁን አንድ ሁለተኛ የክፍልፋይ ምሳሌ ነው። ሌሎች ያየናቸው ነገሮች አሉ። ለምሳሌ አንድ ሬክታንግል ሶስት እኩል ቦታ ብንከፍለው እያንዳንዳቸው አንድ ሶስተኛ እንደሆነ አይተናል። ይህም ክፍልፋይ ነው። ሰሞኑን ደግሞ ይህን ምዕራፍ ስንጀምር አንድ ሙሉ ሬክታንግልን አስር ቦታ ከፍለን አስር ቦታ ስንከፍለው እያንዳንዱ ክፍልፋይ ምን እንደሚባል አይተናል። አንድ አስረኛ እንደሚባል አይተናል። እኔ አንበታም ክፍልፋይ ነው፣ ምክንያቱም በሀለ መልክ የተጻፈ ነው። ሀ አንድ ለአሉ ነው፣ ሁለት አሉ። አንድ አስረኛም ክፍልፋይ ነው፣ ለአሉ አንድ ነው፣ ታሩ አስር ነው። ሌሎቹ ክፍልፋዮች መውሰድ ይቻላል። አሁን ያ እዚህ ጋር ሶስተኛ አለ። ሁለቱ ብናጠቃልለው ይሄ ጋር ያብሮ ሁለት ሶስተኛ ሆናል። ይሄ ክፍልፋይ ነው። ስለዚህ ምንድን ናቸው እነዚህ አስትሪዮሻዊ ክፍልፋዮች የሚባሉት? ከሌሎቹ ክፍልፋዮች በምን ነው የሚለዩ? አስትሪዮሻዊ ክፍልፋዮች ወይ ደግሞ ዴሲመል ፍራክሽንስ የምንላቸው ከሌሎቹ ክፍልፋዮች በምን ነው የሚለዩ? እስቲ ትርጓሜ ምን ነው? እሺ፣ እስቲ እነዚህን ክፍልፋዮች በደንብ አስተውላቸው። ብዙ ክፍልፋዮች ተጽፈዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እዚህ ጋር ይታየኛል። እዚህ ጋር ደግሞ አምስት አለ። አጠቃላይ አስር ክፍልፋዮች ይታየኛል። እንግዲህ በክፍልፋይ ደረጃ ስናያቸው ሁሉም ክፍልፋዮች ናቸው። ማለት ለምንድነው ክፍልፋይ ሆኖች? ሁሉም በሀ ለመልክ የተጻፉ ናቸው። ሀ ሙሉ ቁጥር ነው፣ ለሙሉ ቁጥር ነው። የክፍልፋው ታህት ለደግሞ ከዜሮ የተለየ ቁጥር ስለሆነ ሁሉም በክፍልፋይ ደረጃ ክፍልፋዮች ናቸው። እነዚህ ክፍልፋዮች አስትሪዮሻዊ ክፍልፋዮች ወይ ደግሞ ዴሲመል ፍራክሽንስ የሚያሰኛቸው ምንድን ነው? አንድ ክፍልፋይ ሀለ አስትሪዮሻዊ ክፍልፋይ የሚባለው የክፍልፋው ታህት የአስር ርድ ደግሞ ፓወር ኦፍ ቴን ይሆናል። እንግዲህ የአስር ርድ ነው ማለት እንግዲህ ልክ ይህ ክፍል ስንጀምር የአስር ርዶች እንደሆነ አይተናል። አስር ርድ አንድ አስር ነው። አስር ርድ ሁለት መቶ ነው። አስር ርድ ሶስት አንድ ሺ ነው። እና እነዚህ አይነት ነገሮች የአስር ርድ ነው የሚባሉ። ስለዚህ አንድን ክፍልፋይ አስትሪዮሻዊ ክፍልፋይ ነው ወይም አይደለም ለማለት ማን ነው ምን ነው ማለት ነው። ሁልጊዜ የምናየው የክፍልፋውን ታህት ነው። አሁን እስቲ እያንዳንዳቸውን ታህት እንመልከት። አሁን ይህ ክፍልፋይ አራት መቶኛ ነው። አራት መቶኛ ታህቱ ማን ነው? መቶ ነው። መቶ ማለት ምንድን ነው? የአስር ርቢ ነው ማለት ምን ማለት ነው? በዚህ መልክ መጻፍ ይችላል ማለት ነው። አስር ርቢ ቀ እንግዲህ ማንኛውም ሙሉ ቁጥር ከሆነ በአስር ርቢ ቀ መጻፍ ከቻለ ታህቱ የአስር ርቢ ነው ማለት ነው። ወይ በእንግሊዝኛው ይሄ ታህቱ ፓወር ኦፍ ቴን የሚባለው ምን ከሆነ ነው? ፓወር ኦፍ ቴን የሚባለው በቴን ሬዝ ቱ ኤ እንግዲህ እዚጋ ኤን ሆል ነምበር ደግሞ ሙሉ ቁጥር የምንለው ነው። እዚጋም አስር ርቢ ቀ ስንል ቀ ሙሉ ቁጥር። ስለዚህ እንደዚህ አይነት ክፍልፋዮች ሁሉ ምን ይባላሉ? አስትሪዮሻዊ ክፍልፋይ ይባላሉ። እንግዲህ እነዚህን አስትሪዮሻዊ ክፍልፋዮች ስናይ አሁን እስቲ እንፈርዳለን ማለት ይህ አስትሪዮሻዊ ክፍልፋይ ነው ይሄ አይደለም ማለት እስቲ አንድ ሁለት ያለ እንመልከት።
አንድ ሁለተኛ በሚመለከትበት ጊዜ የአንድ ሁለተኛ ካማን ሁለት ሁለት ያሰርብ ነው አይደለም። ስለዚህ አንድ ሁለተኛ አስርዮሻዊ ክፍልፋይ ወይ ደግሞ decimal fraction አይደለም ክፍልፋይ ነው ግን አስርዮሻዊ ክፍልፋይ ነው። አሁን ተመልከቱ 3 አስርዮ 3 አስርዮ በሚያበቅ ጊዜ ታቱ 10 ስለሆነ አስርዮሻዊ ክፍልፋይ ነው። 400 ኛ ታቱ 100 ነው 100 ደግሞ ያስርብ ነው ስለዚህ አስርዮሻዊ ክፍልፋይ ነው። 15 አስርዮ 15 አስተኛ ታቱ 10 ነው ያስርብ ስለሆነ ይህም አስርዮሻዊ ክፍልፋይ ነው። 251 ዘጠነኛ ስናይ የዚህ ዘጠና ነው። ዘጠና ነው ያስር ርቢ አይደለም። ያስር ርቢ ማለት ምን ማለት ነው? አስር ርቢ ቀር ተብሎ መጻፍ የሚችል ነው። ልክ አስር ርቢ አንድ ቅድም ጊዜ ያለውን ባስታወስ አለብን። አስር ርቢ አንድ፣ አስር ርቢ ሁለት፣ አስር ርቢ ሶስት እነዚህም ሁለትን አልቀደም። አስር ይሄኛው መቶ ይሄኛው ደግሞ አንድ ሺህ እያለ ይቀጥላል። እና እንደዚህ አይነት ክፍል እንደዚህ አይነት ቁጥሮች ሆኑ ላዕሎቻቸው ክፍልፋዮቹ አስርዮሻዊ ክፍልፋዮች ይባላሉ። የክፍልፋዮቹ ታህት የአስር ርቢ ካልሆነ ለምሳሌ 300 4500 ነው። 4500 የአስር ርቢ አይደለም፣ ምክንያቱም በአስር ርቢ ቀመት መጻፍ አይችልም። አስር ሲባዛ በአስር ሲባዛ በአስር አስር እርስ በርሱ ተባዝቶ 4500 አይሰጥም። ወይ ደግሞ 10 እርስ በርሱ ተባዝቶ 9 አይሰጥም። ወይ ደግሞ 10 እርስ በርሱ ተባዝቶ 500 አይሰጥም። 100 ሊሰጥን ይችላል ግን 500 አይሰጥም። ስለዚህ እንደነዚህ አይነት ክፍልፋዮች አስርዮሻዊ ክፍልፋዮች አይደሉም። እንግዲህ በአጋጣሚ እዚያ በቀኝ የጻፍኳቸው ክፍልፋዮች አስርዮሻዊ ክፍልፋዮች አይደሉም። በዚህ በኩል የምናያቸው ክፍልፋዮች ግን የክፍልፋዮቻቸው ታህት ምን በመሆኑ የአስር ርቢ በመሆኑ ክፍልፋዮቹ አስርዮሻዊ ክፍልፋዮች ይባላሉ። ስለዚህ እንግዲህ በዚህ ትምህርት ላይ አስርዮሻዊ ክፍልፋይ የሆኑትና ያልሆኑትን መለየት የመጀመሪያ ስራችን ነው። ስለዚህ አሁን እንደገና ተመልሰን አስርዮሻዊ ክፍልፋዮች እንዴት አድርገን ነው ወደ አስርዮሻዊ ቁጥሮች የምንቀይረው፣ አስርዮሻዊ ቁጥሮችንስ እንዴት አድርገን ነው ወደ አስርዮሻዊ ክፍልፋይ የምንቀይረው የሚለውን ለማየት እስቲ ሙሉ ቁጥሮችን በአስር ርቢ ማብዛት እንማር። እንደገና ደግሞ አስርዮሻዊ ቁጥሮችን ወይ ደግሞ ደሲምል ነምበርስን በአስር ርቢ ወይ ደግሞ በፓወር ኦፍ ቴን ማብዛት እንስራ። አሁን ቀጣይ ደግሞ እሱ እንደምምድ እናደርግና ወደ ሚቀጥለው እንሄዳለን። እሺ፣ እስቲ መጀመሪያ አስርዮሻዊ ክፍልፋይ የሚለው ትርጉም ምን እንደሆነ በስርዓት እንየው። በእንግሊዝኛው ደግሞ ለምትከታተሉ ፍራክሽን ኤ ኦቨር ቢ የሚባል አለ። ይህ ነገር ፍራክሽን ኤ ኦቨር ቢ ዴሲማል ፍራክሽን የሚባል መቼ ነው የሚለው ሁለቱን ተራ በተራ እናያለን። በደንብ አስተው እንግዲህ ባለፈው ክፍለ ጊዜ ስለ አስርዮሻዊ ክፍልፋዮች አሁን ካየኑ ጋር የተያዘ ነገር የሰራ ማለ ባለፈው ክፍለ ጊዜ ለምሳሌ እዚህ ላቸው ከሆነ ሁለት አስረኛ የሚባለው ስሙን ያኔ አልሰጠሩም፣ ግን ዛሬ አስርዮሻዊ ክፍልፋይ ብለናል። ይህ ሁለት አስርዮሻዊ ክፍልፋይ ለሱ እኩል የሆነ አስርዮሻዊ ቁጥር መኖሩ ባለፈው አይተናል። ማለት ዜሮ ነጥብ ሁለት ነው። በተመሳሳይ ሁኔታ ለምሳሌ ባለፈው ካየናቸው ሰባት አስረኛ የሚባለው ክፍልፋይ አለ። ይሄ ሰባት አስረኛ የሚባለው ክፍልፋይ ተመጣጣኝ የሆነ አስርዮሻዊ ቁጥር አለው። የሰባት አስረኛ ማለት አስርዮሻዊ ክፍልፋይ ነው። ይህም ደግሞ ወደ አስርዮሻዊ ቁጥር ስንቀይረው 0.7 ይሆናል። በተጨማሪም እንግዲህ በዛ ልምድ ደግሞ የምናየው ዋና ዋና ነገር መካከል ምንድን ነው? አሁን ይሄ 83 አስርዮሻዊ ክፍልፋይ ነው። ለምን አስርዮሻዊ ክፍልፋይ ሆነው? ምክንያቱም የክፍልፋው ታህት የአስር ርቢ በመሆኑ ነው። እና ይህ አስርዮሻዊ ክፍልፋይ በዚህ ክፍለ ጊዜ እንዴት አድርገን ወደ 0.83 እንደምናደርገው ወይም 0.83 ብለ ይህ ባለፈው አይተናል። 83 እንዴት አድርገን ወደዚህ እንደምንቀይረው እንግዲህ ዛሬው እና የሚቀጥለው ክፍለ ጊዜ ዋና ዋና ስራዎቻችን ይሆናሉ ማለት ነው።
አሁን መጀመሪያ እስቲ 10 ልጆች ቁጥር ስለዚህ ቁጥር ቤት እንደሚጻፍ አይተናል። 10 ልጆች ቁጥሮችን በ10 ልብ ማብዛት ነው ሰራ። ግን 10 ልጆች ቁጥሮችን በ10 ልብ ከማባዛታችን በፊት እስቲ መጀመሪያ ሙሉ ቁጥሮችን እንዴት ነበር በ10 ጊዜ ያባዛችሁ? እዚህላካ ሙሉ ቁጥሮችን እንዴት ነበር በ10 ጊዜ ያባዛችሁ? ለምሳሌ 3 አለ 3 በ10 አባዛ 3ን በ10 ስናዛ የሙሉ ቁጥር ነው። ስም ደግሞ የ10 ልቢ ነው። ስም 0 ነው ያለ አንድ ነው። ቁጥሮችን በ10 ልቢ ስናባዛ ሁልጊዜ ምንድን ነው የምናደርገው? ሙሉ ቁጥሩን እንጽፋለን። እዚህ ላይ ያለው 0 በቀኝ በኩል መጀመር። አሁን ተመሳሳይ 3ን በሌላ 10 ልቢ ማለት በአንድ ሺህ ብናባዛው 3 ሲባዛ በአንድ ሺህ አሁን አንድ ሺህ ላይ አንድ ሺህ የ10 ልቢ ነው። 10 ልቢ 3 10 እርስ በርሱ 3 ጊዜ ተባዝቶ የሚሰጠን ቁጥር ነው። ስለዚህ 3ን ከጻፍን በኋላ ለወረስን 0ን ጨምራለን። በ10 ልቢ ላይ ባለ 0ን እንጨምራለን። አሁን 275 ሲባዛ በመቶ አሁን ይህን ሙሉ ቁጥር እና ይህን ሙሉ ቁጥር በ10 ልቢ ማለት በመቶ መቶ ላይ ስንት ዜሮች አሉ? 2 ዜሮች አሉ እና የተሰጠን ሙሉ ቁጥር ማለት 275 ነው። ስለዚህ 275 ላይ ስንት ዜሮች እንደምራለን? በ10 ልቢ ላይ 2 ዜሮች አሉ። እና እንግዲህ እግረ መንገዱን አሁን 75 ሲባዛ 10 ልቢ 3 ይሄ 2 ስራ ነው። ስለዚህ የሚጠበቅብን 1 10 ልቢ 3 ነው ማለት ነው። ባይተና 10 ልቢ 3 ማለት 10 እርስ በርሱ 3 ጊዜ ተባዝቷል። 10 ጊዜ 10 ማለት ነው 1000 ማለት ነው። ስለዚህ ስንት ዜሮዎች አሉ? 10 ልቢ 3 3 ዜሮዎች አሉ። 10 ልቢ 4 ቢሆን 4 ዜሮዎች አሉ። 10 ልቢ 6 ቅድም እንዳየነው ሚሊየን ማለት ነው። 10 ልቢ 6 ሲባል ስንት ነው? 6 ዜሮዎች አሉ ማለት ነው። አንድ ቁጥርን 75 የሚባለውን በ10 ልቢ 6 አባዙ ማለት እዚህ ላይ 6 ዜሮዎች ጨምሩ ማለት ነው። 75 ላይ 6 ዜሮ ሲጨምሩ ምን ይሆናል? በጣም 75 ሚሊየን ይሆናል። አሁን በተመሳሳይ 75ን በ10 ልቢ 3 ብታብዙ ደግሞ 75 ላይ 6 ዜሮ ነው ያስጀምራል። ስለዚህ ይሄ ግልጽ ከሆነ እና ባለፈው እንዳየነው ለምሳሌ ትዝ ይላችሁ ከሆነ 10ኛ ማለት አንድ መሆኑን አይተናል። አንድ ደግሞ በዚህ መልኩ መጻፍ እንደምንችል አይተናል። ሁለት ደግሞ 2.0 ብለን መጻፍ እንችላለን። ዘጠኝንም ደግሞ 9.0 ብለን መጻፍ እንችላለን። እና እነዚህ ቁጥሮች ተመጣጣኝ እንደሆኑ አይተናል። እስቲ አሁን ምንድነው እዚህ ያየነው? ሙሉ ቁጥሮችን በምን አባዛል? ሙሉ ቁጥሮችን በ10 ልቢ ያባዛል። አሁን ደግሞ እስቲ 10 ልጆች ቁጥሮችን ማለት 10 ልጆች ነጥብ ያላቸው ቁጥሮች እስቲ በ10 ልቢ ማብዛት። ዋው! ኮሜት ዘንድሮ ከኬጂ ጀምሮ እስከ 6ኛ አደገች በለኛ። እናትም አደገች፣ ኮሜት ተፈለገች። አሁን የሁሉም ናት። ባጸደ ህፃናት የልጆን ማስተዋል ኮሜት ያግዘዋል። ወደ አንድም ሲገፉ፣ ሁለተኛም ሲያልፉ፣ ወደ 3 ሲዘሉ፣ ለአራተኛ ክፍሉ፣ አምስተኛም ላሉ፣ አልፎም 6ኛ ከች እንግሊዘኛ፣ ከተፍ ማትማቲክስ፣ አካባቢ ሳይንሱ፣ አማርኛ ራሱ ካስቴር ነካ። ኮሜት በጣም ሸካ። ከኮሜት ጋር ያጥሙ። ሰባተኛም ሆኑ። ስምንትም ደረሱ። ዘጠኝ ገሰገሱ። 10ም አለፉ። 11ም ገፉ። 12ም ገቡ። አጋዥ ነው ከልብ። በሁሉም ደረጃ ኢኮኖሚክስ ፍርጃ። አማርኛው ጠጣ። እንግሊዝኛው ጣ። ኬሚስትሪው ፈንድ። አንተ ያለ ባዮሎጂ። እግዞ ስነ ዜጋ። ጂኦግራፊው አደጋ። ሂሳብ ናላዞረ። ሂስትሪው ጠጣ። ፊዚክስ አስቸገረ። ምንድነው መፍትሄው? ይሄው ኮሜት ሰፕሊመንተሪ ቡክስ። አወቅና ዘንድሮ በተማሪ አይምሮ ኮሜት ተጨምሮ። ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ። ይህ አርማ ከሌለም የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። እሺ፣ አሁን እዚህ ጋር 10 ልጆች ቁጥር አለ። ማነው 10 ልጆች ቁጥሩ? 2.5 ነው። እንደዚህ ባለፈው ክፍለ ጊዜ 2.5 ምን እንደመስላታችሁ አን በቁጥር ጨረር ላይ 2.5 አሳዩ ብትባሉ 2.5 ምን እንደሆነ የት ጋር እንዳለ ማሳየት መቻል አለብን። የት ጋር ነው 2.5 ማለት? እንግዲህ በቁጥር ጨረሩ ላይ በ2 እና በ3 መካከል የሚገኘው
ስንት አስርዮ ሻይ ቤት አለ? አንድ አስርዮ ሻይ ቤት አለ። አንድ አስርዮ ሻይ ቤት ይሆንን ቁጥር ለማሳየት በሁለት እና በሶስት መካከል ያለው አስር ቦታ መከፈል አለበት። ከዛ አስር ቦታ ከከፈላችሁ በኋላ ምን ነበር የምታሳዩ? አስር ቦታ ከከፈላችሁ በኋላ 2.5 ማለት አምስተኛው ነጥብ ነው እና 2.5 ያካሄደው ማለት እነዚህ አስርዮ ሻይ ቁጥር ምን እንደሚሆን 0.25 ምን ይመስላል? 9.23 ምን ይመስላል? እና እነዚህን አስርዮ ሻይ ቁጥሮች ምን እንደሚመስሉ ማስተዋል መቻል አለበት። እና ቁጥሮች የተናቸው የማጉረቤት ናቸው። ይህን ይህን ነገር እንዲህ ባለፈው በጣም በጥልቀት ያየነው ነገር ነው። አሁን ቅድም ነበር አየነው ሙሉ ቁጥሮችን በአስር ርቢ ማብዛት ነው። ሙሉ ቁጥሮችን በአስር ርቢ ስናበዛ ምን ነበረ? የአብዮን ሀያ ዜሮ በቀኝ በኩል መጨመር ነው። ቀላል ነበር። ሶስትን በመቶ ስናበዛ በሶስት በቀኝ በኩል ለዜሮ መጨመር ነው። ሶስትን በአንድ ሺህ ስናበዛ በሶስት በቀኝ በኩል አንድ ሺህ ላይ ሶስት ዜሮ ስላለ ሶስት ዜሮ መጨመር ነው። አሁን እዚህ ጋር 2.5 ሲባል እቺ አስርዮ ሻይ ነጥብ አለች፣ ዴሲመል ፖይንት አለች። ስለዚህ አሁን ይህ ቁጥር በአስር ማብዛት ማለት 2.5 በአስር ማብዛት ማለት ይችን አስርዮ ሻይ ቁጥር ይችን አስርዮ ሻይ ነጥብ ወደ ቀኝ በዜሮዎቹ ትክክል ማንሸራተት ነው። ስለዚህ 2.5 አሁን ያባዛውበት በአስር ነው። በአስር ርቢ ነበር። በአስር ሳበዛ ነጥቧ ወደ ቀኝ ስንት ሄዳለች? ማመሳ አንድ ሄዳለች። እና ምንሆና ውጤታውን በአስር ስናበዛው 25 ይችላል። አሁንም ልክ በተመሳሳይ 3.5ን በአስር ሳበዛ እቺ አስርዮ ሻይ ነጥብ ወደ ቀኝ በዜሮዎቹ ልክ ትንቀሳቀሳለች። 3.5 በአስር ማለት 30። አሁን ደግሞ ይሄ ምንድን ነው? እንዴት ነው የምታነቡት? 0.25 25 ባትሉ ደስ ይለኛል። 0.25 ብላችሁ ብታደርጉ በቀግት ይሻላል ነበሩ ነው። 0.25 በአስር ሳበዛ አሁን የማባዛበት ቁጥር አብዩ ስንት ዜሮ ነው ያለው? አንድ ዜሮ። የአስር ርቢ ቁጥር ነው፣ አንድ ዜሮ ነው ያለው። ስለዚህ እቺ አስርዮ ሻይ ነጥብ ወደፊት ወደ ቀኝ ምን ያህል መንቀሳቀስ አለባት ማለት ነው። ከነበረችባት ቦታ አንድ ትንቀሳቀስ እና 0.5 በአስር ማለት 2.5 ነው። እሺ እስቲ አንዴ ይህ ህግ ምን እንደሚመስል እኔ እስቲ በአስርዮ ሻይ ቁጥር አስርዮ ሻይ ቁጥርን በምንድን እንዲያባዛል ዜሮ ነጥብ 3.5 በአስር ስናባዛ እቺ የምናባዛበት የአስር ርቢ አንድ ዜሮ ስለሆነ ያላት እዚች ጋር የነበረችው አስር ርቢ ነጥብ አንድ ዘላ ወደ ቀኝ ትሄድና ስንት ይሆናል? አሁን 3.5 ይሆናል። አሁን ደግሞ ተመልከቱ 0.35 ሲባዛ በመቶ አሁን ይሄ አብዮ ስንት ዜሮዎች አሉ? ፕለስ ዜሮዎች አሉ። ስለዚህ አስርዮ ሻይ ነጥቧን ወደፊት በሁለት ቤት ያንቀሳቀሳታል ማለት ነው። ስለዚህ ስንጀራላ እዚህ ጋር የነበረችው ነጥብ ሁለት አስርዮ ሻይ ቤት ወደፊት ትሄዳለች። ስንት ሆነ ማለት ነው? 35 ያስተዋላችሁ ነው። እዚህ ጋር በአስር ስናበዛው 3.5 ነበር፣ በመቶ ስናበዛው 35 ይሆናል። እስቲ አሁን ደግሞ በአንድ ሺህ እናባዛ። አሁን በአንድ ሺህ ስናባዛ አብዮ የአስር ርቢ ነው። ስንት ዜሮች አሉ? ሶስት ዜሮች አሉ። ስለዚህ እቺ አስርዮ ሻይ ነጥብ ወደፊት ስንት መሄድ አለበት ማለት ነው? በዜሮቹ ልክ ወደፊት መገባት አለባት።
ዝናብ አንድ አስተውላችሁ የምታልፉት ነገር አለ። ይህ የምታስተውሉት ነገር ምንድን ነው? ባለፈው ጊዜ የጠቀስነው ነገር አለ። ይህ ቁጥር 0.25 0.250 ወይ ደግሞ 0.2500 ከአስር ልጆች አይነት በመጨረሻ የምንጨምሩ ዜሮች የቁጥሩ ዋጋ እንደማይቀይሩ ታይተናል። ማለት 0.25 ማለት 0.25 ማለትም 0.250 ማለትም 0.2500 ማለትም ተመሳሳይ ነው። በተለይ በአስር ልጆች ቁጥሮች ስናሰላ ማለት ስንደምር ስንቀል ስናባዛ ስናካፍል ይህ ጽንሰ ሀሳብ በጣም አስፈላጊ ነው። ስለዚህ ይህንን በጣም አስፈላጊ ማየት አለባቸው። አንድ እዚህ ጋር የምናየው ነገር ምንድን ነው? 0.25ን በአንድ ሺህ ስናባዛ እቺ አስር ልጆች አይነት ወደፊት ስንት ነው የምትሄደው? በዜሮቹ ቁጥር ትሄዳለች ማለት ሶስት ትሄዳለች ማለት እዚህ አንድ ሁለት ብለህ ሌላ ቁጥር ይህን ለማስተካከል ፕሌስ ኦርደርስ ቦታ የሚይዙልን እንደነዚህ አይነት ዜሮዎች እንጨምራለን ማለት ነው። ስለዚህ አሁን ስንት ይሆናል? አስተውሉም እዚህ ጋር አስር ልጆች ትመጣለች፣ እዚህ ጋር ትመጣለች፣ አንድ እዚህ ጋር ትመጣለች፣ ሁለት ሶስተኛ ለሚት ዜሮ ትጨምሩ ባላላችሁ እና 200 ማለት አሁን የትኛውን አጻጻፍ ጽፍ ነው ጥሩ? 0.25 ማለት 0.250 እንደሆነ አድርጋችሁ ገምቱ። አሁን 0.250ን 0.250ን በአንድ ሺ እንደማብዛት ዘሩ። ይህን 0.250 በአንድ ሺ ስታብዙት እቺ ነጥብ 1-2-3 ዘና የእንችላ ትመጣለች። እዚህ ጋር 250 ይሆናል ማለት ነው። ስለዚህ ሁልጊዜ ቦታ ለማስያዝ ዜሮች መጨመር በሚገባን ቦታ ሁሉ መጨመር አለብን ማለት ነው። እስቲም በደንብ ለመረዳት ወደ 9.3 በአንድ ሺ እናባዛ። 9.3 ባዛ በአንድ ሺ። አሁን እንግዲህ በደንብ አስተውሉ። አስር ልጆች አይነትዋ የት ያን ያለችው? እዚህ ያለች። ከአስር ልጆች አይነትዋ በኋላ ስንት ሆሄዎች ይታያሉ? ሁለት ናቸው። አሁን ይቺ አስር ልጆች አይነት በአንድ ሺ በመባዛቷ ማለት በባለ ሶስት ዜሮ ቁጥር በማባዛቷ ወደት መሄድ አለባት? ከነበረችበት ቦታ ወደፊት ሶስት ሆሄ መሄድ መቻል አለባት። አሁን ከፊትለፊታችን ያለው ሁለት ሆሄ ስለሆነ ሶስተኛው ደግሞ ይሄ ዜሮን በመጀመር እናስተካከላለን ማለት ነው። ስለዚህ ምን ማለት ሆነ? 9.2310 ለቦታ ማሳያ ጨምራችሁ 9.23 ሲባዛ በአንድ ሺ ማለት 9.30 ይሆናል። አሁንም ይሄኛውንም በተመሳሳይ ሁኔታ 3.7 ነው እናባዛው በመቶ ነው። በመቶ ማብዛት ማለት ሁለት ዜሮች ስላለው እቺ አስር ልጆች አይነት ወይ ደግሞ ዴሲመል ፖይንቷን ወደፊት ስንት ቦታ ነው የምንገፋው? በዜሮቹ ወደፊት ሁለት ቦታ እንገፋለን። ስለዚህ እቺ የነበረችው እዚህ ጋር ትሆናለች። ግን አንድ ቁጥር ብቻ ስላለው ለማስተካከል አንድ ዜሮ መጀመር። አሁን እንዴት አድርጋችሁ ተመልከታ 3.7 እንዴት አድርጋችሁ ቁጥራት እንደ 3.70 ቁጥራት ማለት ነው። አሁን ይህ ጥያቄ 3.70 በመቶ ማብዛት እንደሆነ ይሁና አሁን መሳችን ስንገና 370 ማለት ነው። ቁጥር ከዜሮ እኮ ቢሆን ምንም አትፍሩ። ለምሳሌ 256.7 በ10 ሺህ አባዞ ትባለ። አሁን በተስገለ የ256.7 በ10 ሺህ አሁን 10 ልጆች አይነት ነው። አንድ ከሰባት በፊት ነው ያለችው። ከአስር ልጆች አይነት ነው በኋላ አንድ ሆሄ ነው ያለ እና በ10 ሺህ ስናበዛ 10 ልጆች አይነት ነው ወደ ቀኝ ስንት መንቀሳቀስ አለባት? በዜሮቹ ከአንድ ሁለት ሶስት አራት ቦታ መንቀሳቀስ አለባት። ግን ያለን አንድ ቁጥር ስለሆነ አራት ለመሙላት ሶስት ዜሮዎችን በግድ እንጨምራለን ማለት ነው። ይሄ ማለት ስንት ይሆናል? አሁን ያለንን ቁጥር 2567 እንዳለ ጽፈን ነው ላይ ሶስት ዜሮ እንጽፋለን ማለት። አሁን አስር ልጆች አይነት ነው ከሰባት ጋር ተነስታ አንድ ሁለት ሶስት አራት ከፈለጋችሁ እዚህ ጋር አንድ ይሆናል። ነጥብ ዜሮ ይሆናል መቀጠል ስላላችሁ ነጥብ 00 ነጥብ 00 ብናለው ለጊዜው ልዩነት የለውም ብለን እንወስድ። እሺ፣ እኔ አሁን ምንድናይ ነው ማንኛውንም አስር ልጆች ላይ ቁጥር በአስር ብዜት ማብዛት እንደምንችል አይተናል። ለምሳሌ ይህን ስናበዛ አንድ የመጨረሻ 0.00
7 ስቴር በመቶ አብዙት 0.007 በመቶ አሁን በመቶ ማለት ባለ 0 ቁጥር ነው ስለዚህ እቺ 10 ጆሽ አይነት ነው ያለች እዚህ ጋር ነው ወዴት መጣለ ማለት ነው እዚህ ጋር ተመጣለ መልሳችን ምን ይሆናል አሁን 0.0 አፕረስ መጣ 0.0 7 ማለት እነዚህ ዘሮች አስፈልጉ ባው 0.7 0.007 ቢለው እነዚህ ሁለት ዘሮች አስፈልጉ በቀጣ 0.7 ብለን እንጽፋለን ማለት ነው ማለት ማስተርዮሽ እንደማ ከዚህ ተነስተ እዚህ ጋር መጣለ እና እነዚህ ሶስት ዘሮች አስፈልጉ ልክ መጨመር እንደሚገባ ሁሉ በእንደዚህ አይነት ፍሳል ከነጥቡ በፊት ያሉ ባዶ ዘሮች አስፈልጉ ይህ ሲባል ጥንቃቄ መውሰድ መቻል አለብን። አንድ ተጨማሪ ምሳሌ ልስጣችሁ። 0.007 በ10 እናበዛ። አይ 0.007 በ10 ስናበዛ አሁን 10 የሻለት ዋዚ ጋር አለ በዛም ይበጣል። አንድ ወደፊት ነው የሚገኝ። ስለዚህ ጋር ምን አለ እዚህ ጋር? ነጥብ እዚህ ጋር ይመጣል። ለ0.7 ምን አይነት ዜሮዎች ናቸው ማያስፈልጉት የሚሆነው በጣም ማየት መቻል አለብን ምክንያቱም አሁን እንደዚህ አይነት ቁጥሮች 0.007 የሚለው እዚህ ጋር ያሉት ሁለት ዜሮዎች አስፈልጊ አይሆኑ 0.007 የሚለው እነዚህ አስፈልጉ ይሄ ማለት 0.7 በሚለው ተማር ነው እንግዲህ አሁን 10 ዜሮዎች ቁጥሮችን በ10 ልብ ማብዛት ይችላል እስቲ አንዳንድ ጥቅሶች ይሄንን ልንጠቀምባቸው የሚችሉ ሂሳባዊ ጥቅሶች ላይ ምሳሌ ለማየት እንሞክር። እሺ አሁን እንዴት ነው ብዙ ጊዜ ወደ አርትሜቲክ ላይ ነው የሚያተኮር ነው ስታውን ወደዚህ ወደ ጂኦሜትሪ ነገር አልገባንም ያው መግባት አይችላቀርም እንግዲህ ያኔ ሜትር ታቃጣቻለ ሜትር ማለት አሁን አንድ ሰው ይራመዳል እንዴ ሲራመድ አንድ ትልቅ ሰው ያባታችሁ ወይ ደግሞ ትልቁ እንደማችሁ አንድ እንደዚህ በሚራመድበት ጊዜ በግምት ይሄ 1 ሜትር አካባቢ ይሆናል ማስመሪያ ላይ አሁን እኔ እዚህ ጋር አንድ ማስመሪያ ላይ ይሄ ማስመሪያ ግማሽ ሜትር ነው የሚለካልኝ አሁን ይሄን ማስመሪያ እንደዚህ አይነት ሁለቱን በታጣጥ 1 ሜትር ማለት ያን አካባቢ ነው ያን የትልቅ ሰው እርምጃ ማለት ነው አሁን ይሄን ያን የትልቅ ሰው እርምጃ ይሄን ያን የትልቅ ሰው እርምጃ 1 ሜትር ካልነው 1 ሜትር ካልነው 100 ኩል ወጣን ያው ፍርፋይ ተመረቀው በጣም ጎልናችሁ እስቲ ገምቱት ያን የትልቅ ሰው እርምጃ 100 ቦታ 100 ኩል ቦታ መልከፉት አሁን ደግሞ ሴንቲሜትር ታገኛላችሁ እንግዲህ በማስመራችን ላይ አሁን እዚህ ጋር ይሄ ግማሽ ማስመራ ነው 50 ሴንቲሜትር ነው የሚያሳየው ስለዚህ አሁን በግምት አሁን እዚህ ጋር 5 ቁጥር ትታየኛለች ይሄ 5 ሴንቲሜትር ይባላል እዚህ ጋር 10 ቁጥር ትታየኛለች ይሄ ከዚህ 10 ሴንቲሜትር ይባላል እዚህ ጋር 20 ትታየኛለች ከዚህ 20 ሴንቲሜትር ይባላል እንግዲህ 1 ሜትር ማለት የዚህ ማስመራ ሁለት ጥፍ ነው ያንድ ትልቅ ሰው እርምጃ በግምት አይሰራም ሳብራ ግን ያው በግምት ምን እንደነሰ ለማየት ይሄ እስከ ትምህርት ቤታችሁ ያለውን ርቀት ለመለካት ያው ብዙ ጊዜ ትምህርት ቤታችሁ ተላቅ ያለ ከሆነ በሜትር ማስረቁ ይችላላችሁ አንዳንዴ ረጅም ከሆነ ኪሎ ሜትር ይባላል ምንድነው ኪሎ ሜትር ማለትም ቀላል ኪሎ ሜትር ማለት 1000 ሜትር ማለት አንድ ሜትር ማለት በግምት 1 ሜትር አካባቢ ከሆነ 1 ኪሎ ሜትር ማለት 1000 ትልቅ እርምጃዎች ማለት ነው። ስለዚህ 1 ኪሎ ሜትር ማለት 1000 ሜትር ነው። እዚህ ጋር ይሄ ማስመራ
እንግዲህ የአንድ የትልቅ ሰው እርምጃ በግምት አንድ ሜትር ቢሆን አንድ ሜትር ማለት ደግሞ 100 ሴንቲሜትር ነው። ስለዚህ አንድ ሜትር 100 ሴንቲሜትር ነው። አንድ ኪሎ ሜትር 1000 ሜትር ነው። እስቲ እንዴት ነው ከአንዱ ወዳሉ? እስቲ አሁን የተማርነውን የአንድ ሜትር 100 ሴንቲሜትር ነው። አንድን ቁጥር ቀለል ያደረገው ምንድን ነው? 100 ያስር ርቢ ነው። በአስር ርቢ ማብዛት ደግሞ በቀላሉ ደምቹ ላይ ታይቷል። አሁን በደንብ ተመልከቱ፣ በደንብ ተመልከቱ። 2 ሜትር ማለት እዚህ ጋር 2 ነው። ሜትር ነው። ሜትር ምን ማለት ነው? ሜትር ማለት 100 ሴንቲሜትር ማለት ነው። ሜትር ማለት 100 ሴንቲሜትር ነው። 2 ሜትር ማለት እቺ ሜትር በምትለው ቦታ 100 ሴንቲሜትር ብተካ 2 እንዳለች ነች። 2 ሲባዛ በመቶ ምን ሆነ? 100 ሴንቲሜትር። አናስተውሱ ማንም በማን የተካሁት የተካሁታ ሜትር ማለት 1 ሜትር ማለት ሜትር ምትሮ ሜትር አንድ ነው። እዚያ ሜትር 1 ሜትር የሚለው በመቶ ሴንቲሜትር ተካውና 2 ሜትር ማለት 2 ሲባዛ በመቶ ሴንቲሜትር እቺ 100 ሴንቲሜትር ማለት ለካቸው ሜትር የሚለካቸው ሜትር የሚለካቸው ለዛ 2ን በመቶ ባዛ ደግሞ ተመረቀ እንዴ ነበር በመቶ ሲባዛ ሙሉ ቁጥሮችን በ10 ርቢ ስታበዙ እንዴት ነበር ያደረጋችሁ? በቁጥሩ ላይ ያነሃል 0 መጨመር ነው። ሙሉ ቁጥሩ 2 ነው። ስለዚህ ይሄ ማለት 2 ዜሮን ጨመርና 200 ምን 200 ሳንቲሜትር ለጋም እንድናያለው 2 ሜትር ማለት 200 ሴንቲሜትር ነው። አሁን ደግሞ 2.7 ሜትር ወደ ሴንቲሜትር ለመቀየር ቢፈለግ ምን እንደምናረጋው 2.7 በመቶ ምን በመቶ ሳንቲሜትር ማለት ማለት ነው። አሁን ማለትካ ሜትር ምትራ በመቶ ምትራ 1 ሜትር ማለት 100 ሴንቲሜትር ስለሆነ 2.7 በመቶ ሴንቲሜትር ስለካ ስንጀራ ማለት ነው። እንግዲህ በመቶ ስትነበዛ ምንድነው 10 ይሆናል። ቁጥሮችን በመቶ ስናበዛ 10 ይሆናል። ወደፊት ስንት ይላል? በዜሮዎቹ ብዛት እዚጋ ላይ ያለችው 2.7 × 1.0 ቦታ ማያዣ ያስፈልጋታል ማለት ነው። 207 ማለት ስለዚህ 2.7 ሜትር ማለት 270 ሴንቲሜትር ነው። አስተዋጽኦ ግን እዚህ 2.7 ማለት አስተዋጽኦ 2.7 ማለት 2.70 እንደሆነ ገምቱ። 2.7 ሜትር ማለት 2.7 ሜትር ሁለቱም እኩል ናቸው ማለት በቀኝ በኩል በመጨረሻ ላይ የሚጨመሩ ዜሮዎች ከአስር ብሎች ደግሞ በኋላ በቁጥሩ ላይ ዋጋውን አይጨምሩትም። ስራን ግን ለቦታ ማያዳለ ስለፈለግ ናቸው በዚህ ሄዳለን። እሺ አሁንስ 0.07 ሜትርን ወደ ሴንቲሜትር ለመቀየር ምን እናደርጋለን? 0.07 ይቺ ሜትር የምትባሏን በማን ተካታለው? በመቶ ምን በመቶ ሳንቲሜትር ተካታለው። በመቶ ሴንቲሜትር ተካትና 0.07 ደግሞ በመቶ ሲባዛ ማለት 100 የ10 ርቢ ነው። ስንት ዜሮች አሉት? 2 ዜሮች አሉት። ስለዚህ እች 10 ርቢዎች ያ ነጥቧ ወደፊት 2 ቦታ ትንቀሳቀስና ምን ይሆናል? ነጥቧ እዚህ ጋር ትመጣለች አለ። ነጥቧ እዚህ ጋር ስትመጣ ምን ይሆናል? አሁ አስተውሱ። ይሄ ማለት ነጥቧ እዚህ ጋር ስትመጣ 0.07 ነጥቧ እዚህ ጋር ምትታ ነጥብ አድርጋ ስለመጣች እነዚህ ዜሮች አስፈላጊ አይደሉም። ስለዚህ 7 ሴንቲሜትር ትላለች። እሺ አንስ በተመሳሳይ 1 ኪሎ ሜትር 1000 ሜትር ወይ ስላወቅን 3 ኪሎ ሜትር ስንት ሜትር ይሆናል? ይሄ ለመስራት እንዴት ነው የምናደርገው? እሺ ጥያቄ የሰጠንን ኪሎ ሜትር ወደ ምን መቀየር ነው? ኪሎ ሜትሩ ወደ ሜትር አሁን ለማቆረ ለምን አለ? 1 ኪሎ ሜትር ማለት 1000 ሜትር። 1 ሜትር በግምት ምን ያክላል? ያንድ ትልቅ ሰው እርምጃ ነው። ስለዚህ 1 ኪሎ ሜትር ምን ያክላል? ያንድ ትልቅ ሰው ስንት እርምጃ? 1000 እርምጃ ነው። ምን በጣም ብዙ ነው፣ ግን ግምቱ ማወቅ ይችላል። እሺ 3 ኪሎ ሜትር ወደ ሜትር ለመቀየር 3 ኪሎ ሜትር ይሆናል 3ን ጽፈና
ኪሎ ሜትር በምትለው ቦታ ምንም ችግር የለም። ኪሎ ሜትር ማለት አንድ ኪሎ ሜትር ማለት ነው። በቦታዋ አንድ ሺህ ሜትር ታካል ነው። ሶስት ሲባዛ በአንድ ሺህ ሜትር አንድም አልሰራ ምንድን ያለበት ኪሎ ሜትር በምትለው ቦታ አንድ ሺህ ሜትር ታካል። ስለዚህ ሶስት ኪሎ ሜትር ማለት ስንት ሜትር ነው? ሶስት ሲባዛ በአንድ ሺህ ነው። ሙሉ ቁጥሮችን ደግሞ አስር ጊዜ ማብዛት ችለናል። እዚህ ጋር ሶስት ዜሮ ስላለ መሳችን ሶስት ሺ ምን ሶስት ሺ ሜትር ሶስት መቶ ሰባ አምስት ኪሎ ሜትር ወደ ሜትር ለመቀየር አንድ ሶስት መቶ ሰባ አምስት እንጽፋለው። ሶስት መቶ ሰባ አምስት ከጣት በኋላ ኪሎ ሜትር ኪሎ ሜትር ማለት ምንድን ነው? አንድ ሺ ሜትር ነው። ስለዚህ ሲባዛ በአንድ ሺ ምን ሜትር ይሆናል። አሁን ምንድነው የሆነ ያለው? 375 የተባለው ምን አይነት ቁጥር ነው? አስርዮሽ አይነት ዴሲመል ነበር። ይሄ ዴሲመል ነበር ያ አስርዮሽ አይነት ወይ ደግሞ ዴሲመል ፖይንት አለ። ዴሲመል ፖይንቷን ከዚህ ወደ ቀኝ ስንት ቦታ አሽቃብጥላታለሁ? በስንት ነው ልወስዳት? በዜሮች ቁጥር 1030 ስላለ በ3 ወደፊት እገባታለሁ። ግን ወደፊት ስንት ቁጥር ላይ አይደለም ሁለት ሆኜ ነው። ሶስተኛው ደግሞ ማለት ምን እናደርጋለን? ዜሮ እንጀምራለን። ስለዚህ ስንት ነው ማለት ነው? 3750 አትርሱ። እዚህ ጋር መለኪያውንም ሜትርን አብራችሁ ወጣለሁ። ስለዚህ ይሄን ነው ማለት 0.007 ኪሎ ሜትር። ይሄንን ወደ ምን ነው መቀየር የምፈልገው? ወደ ሜትር ነው። አሁን መጀመሪያ በጥንቃቄ ቁጥሯን ጻፋ። 0.007 0.007 እቺ ኪሎ ሜትር ብትራ ኪሎ ሜትር በምን ተካታለህ? ኪሎ ሜትር ማለት አንድ ሺህ ሜትር ነው። ስለዚህ ሲባዛ በአንድ ሺህ ሜትር ብለን እንጽፋለን። አሁን እዚህ ጋር አስርዮሽ ቁጥር አለ። ከአስርዮሽ ሜትር በኋላ ሶስት ኩሬዎች አሉ። የማባዛው በአንድ ሺህ ስለሆነ ይችን አስርዮሽ አይነትን ወደፊት ስንት መጥፋት አለብኝ? በዜሮዎች ቁጥር ሶስት መጥፋት ስላለብኝ አሁን የቀላል ነው። ለምን እዚህ ጋር አንድ አለ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሶስት አለ። አስርዮሽ አይነት ነው። ከዚህ ተነስተ ወደ ስንት መጣለች? መስማንና ናም ሰባት ምን ሰባት ሜትር። እሺ ይሄ ደግሞ እናበዛ 0.000 ሰባት አምስት ኪሎ ሜትር። ይህን ወደ ሜትር ለመቀየር መጀመሪያ ይህን ቁጥር እንጽፋለን። ማነው 0.0075 ነው። እቺ ኪሎ ሜትር ነ ኪሎ ሜትር የምትለ በምን ተካፈለው? በአንድ ሺህ ሜትር ሲባዛ በአንድ ሺህ ሜትር ይሆናል። እና አሁን ይህ አስርዮሽ ቁጥር ነው። አስርዮሽ ቁጥሩን በምን እያባዛት ነው? በአስር ርቢ። አስር ርቢ ነው ይሄ። ይሄ ማለት አስር ርቢ ሶስት ማለት ነው። አንድ ሺህ ማለት ሶስት ዜሮች አሉ። ስለዚህ አስርዮሽ አይነት ይሆናል። ከዚህ ጋር ተነስታ እዚህ ጋር ቆጥራለች። ከዚህ ጋር ተነስታ ወደፊት በዜሮዎቹ ቁጥር መሄድ አለበት። ስንት ዜሮ? አንድ ሁለት ሶስት ዜሮ። ስለዚህ ከዚህ ተነስታ እዚህ ጋር መምጣት አለበት ማለት ነው። ስለዚህ ነጥብ 75 ነው። እዚህ ጋር ቦታ አለ ማለት ነጥብ 75 ማለት ነጥብ 75 እና ዜሮ ነጥብ 75 በጣፍ እና ነጥብ 75 በጣፍ ተመሳሳይ ነገር ነው። ስለዚህ ዜሮ ነጥብ 75 ምን በጣም ነው ከሜትር ሴንቲሜትር ከኪሎሜትርም ወደ ሜትርና ከአንዱ ወደ አንዱ መውሰድ በቀላሉ እንችላለን። አሁን በጣም ጎበዝ የሆነልን ደግሞ ይሄ 0.0075 ኪሎ ሜትር ማለት 0.75 ሜትር ነው። 0.75 ሜትርን ደግሞ መልሰን ወደ ሴንቲሜትር መውሰድ ብንፈልግ ይሄንን በመቶ ማብዛት ነው እና ከኪሎ ሜትርም ወደ ሜትር መውሰድ ችላላችሁ። እና በዚህ ሁኔታ ወደኋላ ደግሞ እንዴት እንደምንመለስ ቀጥለናል።
ጊዜ ቦታዋን ለማስያዝ ከአስርዮሽ አይነቱ እንደዚህ ነጥብ 95 ብሎ ከበዛ 0 95 ብሎ መጻፍ የተሻለ ነው። አንዳንድ ጊዜ ለስራ ጉዳይ ይህን 0.95 ቢሆን 0.95 0 ብለን ጽፈው ነው። በተለይ ማብዛት ላይ ማለት እየጨመን በምንሄድበት ጊዜ ስናባዛ ከመጨረሻ ላይ እዚህ ጋር መጨመር አንችልም፣ ከነጥብ በኋላ መጨመር አንችልም። ምክንያቱም አሁን ይህ ነገር 0.0950 ብንለው ፍጹም ዋጋውን ቀይረናል። ይህ ቁጥር ከነዚህ ጋር እኩል አይደለም ማለት ነው። እንግዲህ ይህን ትምህርት የበለጠ ለመከታተል የዩቱብ ቻናል ዘነበ ደነቀ የሚለውን ሰብስክራይብ በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉት መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። ዩኒቨርስቲ ቡክሾፕ በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርት ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ። ፓወር ፕሮብሌም ሶልቨር ቡክስ ካስቴር ነጋ ሳታም ቺርስ ይሁንና ፓወር በየአይነቱ ለ78 ፓወር ነው ጉልበቱ ለ9 ለ10 ፓወር ነው ፓወሩ ለ11 ለ12 ፓወር ደረሰለ ለተማሪ አይምሮ ፓወር ተጨምሮ ሲያጠኑ ደስ ይላል ሲፈተኑም ቀላል ፓወር ምን ተስኖ ግልጥልጥ ያለ ኖት በደንብ ቤተብራ ጥራቱም ያኮራ ጠንቀቅ ያለ ስራ ከዚህ መጽሐፍ ጋር ልጆን ያገናኙ ልክ እንደተመኙ በፓወር ታግዙ ወደ ኮሌጅ ጉዞ ፓወር ፕሮብለም ሶልቭ ካስቴር ነጋ ሳታም